ያለ እውቀት የሚኖሩ ሰዎች ሁልጊዜ እንደነዚህ አይነት ሰዎች ናቸው። መጽሐፍ ቅዱስን ጠለቅ ብለው ማንበብ ማስተዋል ያለዛ ለመታወቅ ወይም ደግሞ የሆነ አጀብ እንደመፈለግ ሲፈልጉ መንገዱን ይስቱና ዘሎ ፍጥፍጥ ይላሉ። ዳውን ቤንቴ ስለስላሴ ምን ያቃል? ስለስላሴ ቆንጆ ትምርት ያለው ኦርቶዶክስ ነው። ዝም ብሎ ሲያጠምቃ በወልድ መንፈስ ቅዱስ ከሚል በስተቀር በኢየሱስ ስም ከሚል በስተቀር እግዚአብሔር አብ መንፈስ ቅዱስ ከሚል በስተቀር መንፈስ ቅዱስ ራሱ ህልውና ያለው አይነት አርጎ እኮ አይናገርም። ማንኛውም ቤንቴ ኖርማል ስብከቱን ቀርተ ብታዩ መንፈስ ቅዱስን እንደመሳደ ልክ ሆነው ትንሽ መሆን መቅለል ጥሩ አይደለም። ስለዚህ አባቶችን እናከብራለን ግን በጣም መውረድ ጥሩ ስላልሆነ ባክዎት ጥንቃቄ ቢያደርጉ ደስ ይለኛል። ይታይ ባርኩት።